አላችሁበት ድረስ ይላክላችኋል። ፈትሉ እንዴት ነው? ቆንጆ ፈትሉ በጣም ቆንጆ ነው። ኦሪጅናል ነው። ከጎንደር ነው የመጣ ራሱ ፈትሉ። በጣም ያምራል። እንደዚህ ሲነካ በጣም ያምራል። ለግሩፕ ለምትፈልጉ፣ ክርስትና ላለባችሁ፣ ሰርግ ሰረሞኒ ላለባችሁ ደንበኞቻችን እዘዙን። በጥራት እንሰራለን። ካላችሁበት ድረስ እንልካለን። አዎ ያንገቱ ዲዛይን ይሄ ደንበኛ የራሷ ፈልጋ ነው እንደዚህ ያዘዘችኝ። ይሄን እንደዚህ ይሁን ብላ ይሄን እንደዚህ ያጓጉል አድርግልኝ ብላ ነው ያዘዘችው። ጭራሮ ይባላል። ሲፈልጉም ሸረሪት ይሉታል። ቆንጆ ነው። ውስጡ እንደምታዩት አሪፍ ዲዛይን ነው። አሪፍ ነው። በተለያየ ክለር አለው ይሄ ልብስ። የተለያየ ዲዛይን አለው። የተለያየ ፕሮግራም ያላችሁ ቀድማችሁ ማዘዝ ብቻ ነው የሚጠበቀው። ቆንጆ ነው። ሁለት አይን ምን ነው እንዴት እንደምታዩት በጣም ያምራል። ዛሬ ደግሞ እንግዲህ አዲስ ቪዲዮ ይዘን መጥተናል። በባለፈው ሳምንት አዲስ ሰው እያስተዋወቅናችሁ ነበር። ብሌን ሀበሻ ትባላለች። በመሀል አዲስ አበባ 22 አካባቢ ጸጋ ህንፃ 3ኛ ፎቅ ላይ ነው የምትገኘው። ዛሬ እያሳየናችሁ ያለው ሁለተኛው ቪዲዮ ነው ማለት ነው። በጣም ቆንጆ ቆንጆ ልብሶች አሏት። ደውሉላት፣ አበረታቷት። ገና አዲስ ልጅ ናት። እንድታበረታቷት እንደውሉላት ፈልጋለሁ ማለት ነው። በአካል መሄድ ለምትፈልጉ ስልክ አስቀምጭላችኋለሁ። ደውሉላትና ሄዳችሁ በአካል ሱቋን ማግኘት ትችላላችሁ። አብራችሁን ቆዩ እስከ ፕሮግራሙ ፍጻሜ። መልካም ቆይታ። እንደምታዩት በጎንደር ቀሚስ አምሬ አምሬ ደምቄ መጥቻለሁ። እንደምታዩት የሆነች ደንበኛዬ በጥቁር ነው የምፈልግ ብላ ነው የተጠለፈላት ከለሩ። እናንተ በምትፈልጉት ነገር ማዘዝ ትችላላችሁ። ይሄ ደንበኛ ልብስ ነው። ራሷ በፈለገችው ዲዛይን ነው። ይሄም የራሷ ናት። ዲዛይኑን እንደዚህ ሁንልኝ ብላ ያዘዘችው ይሄ ደንበኛ የትእዛዝ ነው። በእናንተ ፍላጎት የፈልጋችሁ መታዘዝ ይችላል። 6000 ብር ነው። መቀነት ነጠላ አለው። ቆንጆ የሆነ ነጠላና መቀነት አለው። ሰፊ በጣም ያምራል። ከኋላይም እንደምታዩት ያምራል። በጣም እዩት፣ በጣም ያምራል። እናንተ ምዘዙ፣ ካላችሁበት ድረስ ይላክላችኋል። ፈትሉ በጣም ቆንጆ ነው። ኦሪጂናል ነው። ከጎንደር ነው የመጣ ራሱ ፈትሉ። በጣም ያምራል። እንደዚህ ሲነካ በጣም ያምራል። ተመርጦ ነው የተገዛ ፈትል። ፈትልም ይለያያል። ቆንጆ ነው። በጣም ያምራል። እሺ እንቀጥላለን። ከሳምንቴ ቀጠለ ላሳያችሁ። አዲስ አዲስ እቃዎች አሉ። ይሄ በጣም አሪፍ ዲዛይን ነው። በጣም ያምራል። ቆንጆ ነው። እዩት፣ እንደምታዩት ቆንጆ ነው። ዋጋው አሪፍ ነው። ተመጣጣኝ ነው። ይሄ 12000 ብር ነው ዋጋው። 12000 ብር ነው። ቆንጆ ነው። ነጠላውን እዩት፣ እንደምታዩት ሰው በፈለገው ዋጋ መግዛት እንዲችል ብለን ነው። ከፍም ዝቅም ያልነው ዋጋ ያዝ ነው። ሰው ግዴታ ከፍተኛ ዋጋ መውጣትም የለበትም። በተመጣጣኝ ዋጋ ማማር መድመቅ ይችላል ብለን ነው። ቆንጆ ነው። በጣም ይኸው ያምራል። እንደምታዩት እንደዚህ ሲሰራ ያምራል። እናንተ በፈልጋችሁ ዲዛይን ማሰራት ትችላላችሁ። ካላችሁበት እንልካለን። ቆንጆ ነው። ስንሰራ ደግሞ ሁለት አይን መነን ነው። ውስጡ ደግሞ ድርብ ገበር ይሰራለታል። መነን ራሱን የቻለ ቆይ ተሰራ ላሳያችኋለሁ። እንደዛ ሁኖ ይሰራላችኋል። በጣም አሪፍ ነው። እዛ ላይ ደግሞ ገበር አለው። በጣም አሪፍ ነው የሚሰራው። ተሰራ ለሳምፕል ላሳያችሁ። ይሄ የደንበኛ ነው። ይኸው እንደምታዩት ይሄ ቀሚስ ያምራል። ደረጃ ነው። ትእዛዝ የተሰራ ነው። ቆንጆ ነው። 8000 ብር ነው ዋጋው። ቅድም ደረጃ እንዳሳየዋችሁ በባለፈው ቪዲዮ የዛ ቪዲዮ ነው። ያምራል። የታዘዘ ነው። ቆንጆ ነው። እንደምታዩት ሁለተኛ እንትን አለው ከገበሩ ሌላ። ይሄ ሁለተኛ መንን አለው። በጣም ልብሱ ጥንካሬ እንዲኖረው ያደርገዋል። ይሄ ቆንጆ ነው። እዚህ ከዋናው ሌላ በጣም ያምራል። ይህ ላስቲክ አሰራሩም ይሄ ወገቡ ላይ ያለው አሰራርም ያምራል። በጣም ቆንጆ ነው። ይሄ በደንበኛ የተሰራ ነው። ይሄ ሁሉም እንደዚህ ነው የሚሰራ። ደንበኞቻችን ወፍራም ቀጭን ከሆኑ እዚህ መሳቢያ አለው። ራሱ የሆነ እንትን አለው የሚሳብበት አለው። እዚህ ማስፊያ መጥበቢያ አለው። ምቾት አለው። ይሄ ወገብ ላይ ራሱ የተሸፍኖ የተሰራ ቆንጆ ነው። እዘዙን። ገበሩን በፈለጋችሁት ራሳችሁ ማዘዝ ትችላላችሁ። ስትፈልጉ የአንገቱ ዲዛይን ይሄ ደንበኛ የራሷ ፈልጋ ነው እንደዚህ ያዘዘችኝ። ይህን እንደዚህ ይሁን ብላ ይሄን እንደዚህ አጓጉል አድርጊልኝ ብላ ነው ያዘዘችው። በጣም ያምራል። እጁ እንደዚህ እንደምታዩት ደግሞ ሲለበስ በጣም ያምራል። በልካቸው ይሄ የደንበኛ ትእዛዝ ነው። ይህ ጭራሮ ይባላል። ሲፈልጉም ሸረሪት ይሉታል። ቆንጆ ነው። ውስጡ እንደምታዩት አሪፍ ዲዛይን ነው። አሪፍ ነው። በተለያየ ክለር አለው ይሄ ልብስ። የተለያየ ዲዛይን አለው፣ ክለር አለው ውስጡ። ይሄ በጣም ያምራል። ቆንጆ ነው። ሁለት አይን መነን ነው። ሁልጊዜም ሁለት አይን መነን መሆኑን አትርሱ። ቆንጆ ነው። ማንኛውም ባለ አንድ ቀጭንም ጥልፍ ይሁን ደረጃ ያለውም ይሁን ሁለት አይን ነው እኛ የምናሸምነው። አንድ አይን መነን በጣም ጥንካሬም ስለሌለው ውበትም ይሄ ሁለት አይኑ ነው የሚያምረው። በጣም ያምራል። ቆንጆ ነው። ነጠላው እንደምታዩት ያምራል። እንደዚሁ ነው ይሰራላችኋል። ያምራል። በጣም ቆንጆ ነው። ይሄ
አስራ ሶስት ሺህ ብር ነው። ቆንጆ ነው እንደምታዩት። መነኑ ይሄ ሁለት አይነት መነን ነው። እናንተ በፈለጋችሁ ዲዛይን ማሰራት ትችላላችሁ፣ ማዘዝ ትችላላችሁ። ቆንጆ ነው፣ እዘዙን። ይሄ እንደምታዩት ደግሞ በጣም ቆንጆ ነው። እዩት፣ ያምራል በጣም። የሆነ ደስ የሚል ከለር ነው። ዋጋውም ተመጣጣኝ ነው፣ 14 ሺህ ብር ነው። ሰፊ ክር ሆኖ ከፍ ለምን ዝቅ ይላል ለምትሉ ደንበኞቻችን እንዳገባቡ ነው። አንዳንዴ ከፍ አድርጎ ሸማኔ ስናሰራ ከፍ ብለው እንደሚፈጁት ፍጆታ እንደ ስራቸው እንደሚፈጁት ጊዜ ነው እነሱ ከፍ ዝቅ የሚያደርጉት። ዋጋውም በዛው ሸማኔው እንደሚጨርስበት ጊዜ ዋጋው ከፍ ዝቅ ሊል ይችላል። አንድ ወቅት ደግሞ ዝቅ ያለው እቃ አንድ ወቅት ደግሞ ከፍ ሊል ይችላል። ያን እንደሚሰሩት ዋጋና ጊዜያቸውን እንደሚፈጁት ነው እነሱ ከፍ ዝቅ የሚለው። ይሄ በጣም አሪፍ ነው። ዋጋውም ተመጣጣኝ ነው። 14 ሺህ ብር ነው። ቆንጆ ነው። አዎ ያምራል በጣም። ነጠላው እንደምታዩት ሰፊ ነው። ቆንጆ ነው። እዘዙን። ያምራል በጣም። እዩት። ቆንጆ ነው። ይህን ደግሞ እንደምታዩት ያምራል። መካከለኛ ለምትፈልጉ፣ መካከለኛ ጥልፍ ይሄ ዲዛይን ለምትፈልጉ በጣም ያምራል። ዋጋውም አነስተኛ ነው። 10 ሺህ ብር ነው። በጣም ቆንጆ ነው። ነጠላው እንደምታዩት ያምራል በጣም። እናንተ በምትፈልጉት ዲዛይን ማሰራት ትችላላችሁ። እንደዚህ ይሁንልን ለምትሉ ደንበኞቻችን ፈልጋችሁ ዲዛይን ማሰራት ማዘዝ ትችላላችሁ። ቆንጆ ነው። አሪፍ ክር ነው። ክሩ ራሱ በጣም ነው የሚያምረው። የሆነ ደስ የሚል ነገር አለው። መስቀል ነገር አለው ውስጡ። ይህን ሸን ያደርጋል። በጣም ያምራል። ቆንጆ ነው። እዘዙን። ሁለት አይን መነን ነው። ቆንጆ ነው። ልስላሴው ራሱ በጣም ደስ ነው የሚለው። እንዴት ደስ እንደሚል በእጃችሁ ስነኩት። ቆንጆ ነው። የምትነኩት ቢሆን ደስ ይላል። ይሄ ደግሞ ደረጃ ልብስ ነው። መካከለኛ ለምትፈልጉ በጣም አሪፍ ነው። ይሄ ደስ ይላል። 10 ሺህ ብር ነው። ቆንጆ ነው። ደስ ይላል። ሁለት አይን መነን ነው። ነጠላው በጣም ሰፊ ነው። ቆንጆ ነው። እንደምታዩት እዩት። ይሄ ለግሩፕ ለክርስትና ለምርቃን በቃ ማህበር ላላችሁ በግሩፕ ለምትለብሱ በጣም ቆንጆ ነው። ደስ ይላል። እዩት፣ እዘዙን። ባላችሁበት ድረስ እንልካለን፣ እናደርሳለን። ደስ የምትናት ቆንጆ ናት። በጣም ታምራለች። ውስጧ እንዴት እንደምታምር እዩት። በጣም ሸን ያደርጋል። በጣም ክሩ የሚያምር ነው። ሳባ ክር ነው የተሰራ። ወርቅ ዘቦም አለው ውስጧ ላይ። በጣም ያምራል። ዋጋም መካከለኛ ዋጋ ነው። 8 ሺህ ብር ነው። ቆንጆ ነው። እዩት እንደምታዩት። ዝም ያለ ከለር የሚፈልግ ካለ ደስ ይላል። በጣም ያምራል። እንደምታዩት ይሰራላችኋል። በፈልጋችሁ ዲዛይን ትፈልጉ፣ በዚህ ይጠለፋል፣ ትፈልጉ በዚህኛው ይጠለፋል። እናንተ በፈልጋችሁ ምርጫ ስለሚሰራላችሁ ማዘዝ ብቻ ነው የሚጠበቅባችሁ። ቆንጆ ነው። እዩት። በጣም ያምራል። ሁለት አይን መነን ነው። ይህን ደግሞ እንደምታዩት ደመቅ ያለ ከለር ነው። ቆንጆ ነው። ደስ ይላል። በጣም ያምራል። ውስጡ ያሉት ነገሮች ራሱ ደስ ነው የሚሉት። የሆነ ዳያመንድ ነገሮች ሁሉ አሉት። መስቀል አሉት። የተለያየ ነገር አሉት። በዚህ ማስጠለፍ ትችላላችሁ። ስትፈልጉ በዚህ ውስጡ ባለው ነገር መጠለፍ ይችላል። በጣም ቆንጆ ነው። ያምራል። ክርስትና፣ ሰርግ፣ ሰረሞን ያለባችሁ ማዘዝ ትችላላችሁ። የተለያየ ፕሮግራም ያላችሁ ቀድማችሁ ማዘዝ ብቻ ነው የሚጠበቀው። ቆንጆ ነው። ሁለት አይን መነን ነው። እንዴት እንደምታዩት በጣም ያምራል። ይሄ 25 ሺህ ብር ነው። 25 ሺህ ብር ነው። በጣም ቆንጆ ነው። ሁለት አይን መነን ነው። አዲስ ነው። አሁን ነው የገባ። ይሄ እቃ ድምቅ ያለ ነው። እንዲህ በእጃችሁ ስነኩት ራሱ ደስ ሲል በጣም ነው ደስ ቢለው። በዚህ ከለር ቢጫ ከለር የምትወዱ ደንበኞቻችን በጣም ያምራል። ይሄ ደረጃ ልብስ ነው። ያምራል በጣም። ዋጋውም መካከለኛ ነው። ቆንጆ ነው። ይህ 12 ሺህ ብር ነው። በጣም ያምራል። ውስጡ ያለው ነገር ያምራል። ሸን የሚያደርግ ነገር አለው። በጣም ቆንጆ ነው። ነጠላው እንደምታዩት ቢጫ ከለር የምትወዱ ካላችሁ በጣም ያምራል። ቢጫም አይባልም፣ የሆነ ሸን ነገር አለው። ውስጡ የገቡ ክሮች አሉት። ቆንጆ ነው። በጣም ያምራል። በፈለጋችሁ ዲዛይን ይሰራላችኋል። ካላችሁበት ድረስ ይላካል። እዘዙን። ቀድሞ ማዘዝ ነው። እችን ደግሞ እንደምታዩት ቆንጆ ናት። በጣም ታምራለች። ደረጃ ልብስ ናት። ቆንጆ ናት። አዲስ ናት። ታምራለች። እዩት እንደምታዩት። ነጠላዋን ላሳያችሁ። ቆንጆ ነው። እንደዚህ ሲደረግ ያምራል በጣም። ልብስ ተሰርቶ ሲያልቅለት ነው የሚያምረው። እንደዚህ ስታዩት ብዙም ላያምር ይችላል፣ ግን ሲያልቅ ነው ማንኛውም ልብስ የሚያምር። አልቆ ሲለበስ ነው። በጣም ያምራል። ቆንጆ ነው። መካከለኛ ዋጋ ነው ይሄ። 7 ሺህ ብር ነው። ቆንጆ ነው። እዘዙን። ለግሩፕ መካከለኛ ብር ለምትፈልጉ ሰዎች ይሆናል። ቆንጆ ነው። እዘዙን። እዘዙን። ያምራል። ይሄ ደግሞ አሪፍ ዲዛይን አምጥተንላችኋል። በጣም የሚያምር ጥሩ የሆነ ልብስ ናት። በጣም ቆንጆ ናት። ታምራለች። እንደምታዩት
ስቶዮነ የሚያብረቀርቅ ሸን የሚያርግ ነገር አለው ወርቅ ዘብ አለው ቆንጆ ነው በጣም ነው የሚያምር ቀርባችሁ ስቶዮት ነው የሚያምረው በጣም ነጠላው እንደምትዩት ያምራል ቆንጆ ነው እንደዚህ ስቶዮት በጣም የሚያምር ነገር አለው የሚያበራ ነገር አለው ውስጡ ላይ ቆንጆ ነው በፈልጋችሁ ዲዛይን ይሰራል ዘዙን ዋጋ 18 ሺህ ብር ነው ቆንጆ ነው ለግሩፕ ስራ ለግሩፕ ለምትፈልጉ ክርስትና ለለባችሁ ሰርግ ሰርሞኒ ለለባችሁ ደንበኞቻችን ዘዙን በጥራት እንሰራለን ካላችሁበት ድረስ እንልካለን ቆንጆ ነው እሺ በጣም ያምራል ነጠላው እንደምታይ ቆንጆ ነው ይዩት ሰፊ ነው 2 ሜትር ከ20 ይሆናል በጣም ተለብሳችሁ በቂ ነው በደንብ ተለብሳችሁ ነው የምትለብሱት ቆንጆ ነው ይሄን እንደምታይት ቆንጆ ነው የሚያምር ነው ቆንጆ ቆንጆ ልብስ አለን ዘዙን በጣም ያምራል ይዩት እንደምታዩት ቆንጆዬ ነው እሺ በጣም ያምራል ቀይ ምናምን ለምትወዱ በጣም ቀይ አይባልም ደስ የሚል ከለር ነው ቅላቱ ደስ ይላል ቆንጆ ነው ዳያመንድ ዳያመንድ ነገር አለው ያምራል ነጠላው እንደምታዩት ቆንጆ ነው ላሳያችሁ ነው ነጠላውን ቆንጆ ነው ያምራል እንደዚህ ሲሰራ ልብስ ሲሰራ ነው በነገራችን ላይ የሚያምረው ተሰርቶ ሲያልቅ ነው የሚያምረው ያምራል በጣም እዩት እንደምታዩት እንደዚህ ይለበሳል እዘዙን እንደዚህ አይነት ከለር ለምትወዱ ቀይም ቀይም የሆናችሁ ቶቻችን ቾኮሌት ከለር ለሆናችሁ በጣም ያምራል ቆንጆ ነው ቀይም ቢለብሳው ችግር የለውም ግን ሞር ለነሱ ደግሞ ቆንጆ ነው ያምራል ብዬ ነው ያደምቃቸዋል ቆንጆ ነው ዘዙን ለታይን መነን ነው ጽድት ያለ ነው መነኑ በጣም ያምራል እንደዚህ ሲነካ ያምራል በጣም ቆንጆ ነው ዘዙን በየትኛው ማለት አሁን እናደርሳለን ቴሌግራም ዋትስአፕ ቴሌግራም አለ ዲኤችኤል መላክ አለ ቅርባችን ነው እዚህ 22 ላይ ወጥተን ነው እዚህ በእግራችን ተሎ የምንልከው ቆንጆ ነው ጊዜ አይጨርስም ዘዙን ማዘዝ ብቻ ነው የሚጠበቅባችሁ ይሄን ደግሞ እንደምታዩት ቆንጆ ነው አዲስ ዲዛይን ነው አሁን ለክርስትና ለግሩፕ ተሰርቷል ያምራል በጣም ውስጡ የሆነ ፈርጥ ፈርጥ ነገሮች አሉት ያምራል ሸን ያረጋል ቆንጆ ነው እንደምታዩት ለክርስትና የሆነች ደንበኞቻችን አዘውናል አሁን በግሩፕ እየተሰራ ነው በጣም ያምራል ዘዙን እናንተ ደግሞ ማዘዝ ትችላላችሁ ለፕሮግራም ካለባችሁ ሰርግ ላለባችሁ አሁን ደግሞ ፋሲካ ባህል እየደረሰ ነው ለባህል አምራቹ ደምቃቹ ለመታየት ለምትፈልጉቶቻችን በጣም ያምራል ቆንጆ ነው ዋጋው ማሪፍ ነው 11 ሺህ ብር ነው በጣም ያምራል ቆንጆ ነው አሪፍ አርገን ሰራላችኋለን ነጠላው እንዴት ያምራል መሰላችሁ ቆንጆ ነው የክሩ ስፋት ራሱ እንዴት ደስ እንደሚል ትቻለ ስታን ስታረጉት በጣም ያምራል እዩት ቆንጆ ነው እዘዙን ካላችሁበት ድረስ እንልካለን ቀጭን ቀሚስ ለምትፈልጉቶቻችን ደግሞ ሁሉም አይነት አለ ደረጃ አለ ሰፊ አለ ቀጭን አለ በጣም ያምራል እቺን ደግሞ እንዴት እንደምታምር ታያታላችሁ አዳያባ ለምትመስለው እንትኗ ዲዛይኗ በጣም ታምራለች እንደምታያት ቆንጆ ናት ይሄን በፈልጋችሁ ዲዛይን መሰራት ይችላል ፈልጉ በኦስ ፈልጉ በአራት ማዕዘን በፈለጋችሁ ዲዛይን ማሰራት ትችላላችሁ ዋጋው ማሪፍ ነው ቆንጆ ነው ነጠላው እንዴት እንደምታምር ቀጭን ነጠላ ቀጭን ዲዛይን ለምትፈልጉቶቻችን ብለን ነው እቺን ያቀረብ ነው ቆንጆ ነው እንዴት እንደሚያምር እዩት ዋጋው ማሪፍ ነው 8 ሺህ ብር ነው እዘዙን